ስሞት እንዳትቀብሪኝ ተጻፈ በመላኩ አላምረው ያው እንደምነግርሽ ደጋግሜ ሁሌ ለውነተኛ ፍቅር እንድንሆን ምሳሌ ፈጣሪ አጣምሮናል አምናለሁ በግሌ ሲርበኝ ምግቤ ነሽ ሳይሽ ጠግባለሁ ምን ድካም ቢያዝለኝ ባንቺ በረታለሁ በብርቱ ታምሜ ድኜብሽ አውቃለሁ አምናለሁ እስትንፋሴ ቆሞ ሞቼ እንኳን ብቀበር አንቺ ከረገጥሽው የመቃብሬን አፈር መነሳት አይቀርም ታምር ተፈጥሮ እንዲኖር አውቃለሁ የመኖሬ እስትንፋስ በመኖርሽ ታስሮ አውቃለሁ እጅሽ ለኔ መድናለሁ እንዲያውም ህይወቴ በእጅሽ ላይ ነው ያለው እናም እኔ ስሞት ልትቀብሪኝ መተሽ አስክሬን አካሌን በእጆችሽ ነካክተሽ ከሙታን ማህበር በፍቅር ለይተሽ ያነሳሽኝ እንደው ባልጠበቅሽው መንገድ ታውቃለሽ ህዝባችን መጠራጠር ሲወድ መተት ነው ይሉሻል ምታት ነው ይሉሻል አስማተኛ ብለው ወግረው ይገሉሻል ከሞት ካታየኝ እንዴት እነሳለ ብለሻ ታስቢ ከስጋይን ወተሽ ወደ መንፈስ ግቢ ሰው በስጋው እንጂ በነፍስ ስለማይሞት ታይሻለች ነፍሴ ስጋዬ ባለበት ስጋዬን ቀስቅሳ ታስነሳለች ድንገት ስለዚህ በቀብሬ እንዳትደርሽ ባክሽን እኔን አስነስተሽ እንዳላይ ሞትሽን ከሞት የሚያስነሳኝ ፍቅርሽ እንደሆነ የሚረዳ የለም ሁሉም የፍቅር አይኑ ስለተጨፈነ አውቃለሁ ታውቂያለሽ አምናለሁ ታምኛለሽ በዚህ በዘመንሽ በዚህ በዘመኔ በዚህ በአገርሽ በዚህ በወገኔ ፍቅር እየጠፋ ጥል እየጨመረ የሰው ልብ ከእውነት ርቆ ስለኖረ የፍቅር ከፍታው የመዋደድ ኃይሉ ሰውን ከሞተበት ያስነሳዋል ቢሉ ሊያምኑ ይቅርና በሳቂ ሞታሉ እስኪ አስቢ ውዴ አሁን ፍቅር ቢኖር ህዝባችን በአንድነት በኖረበት አገር ከሰውነት ወርዶ ዘር ቀለም በመቁጠር ያንደኛው ጎሳ አንዱን በመጠርጠር ቂም በቀል አርግዞ ይከፋፈል ነበር ምን በታሪክ ምራፍ ተጣልቶ ቢፋታ ፍቅር የገባው ህዝብ አያጣም ይቅርታ ፍቅርን የሚያውቅ ልብን የተሸከመ ሰው አይደለም ከፋፍሎ ጥሉ ሊያባብሰው በትውልድ መካከል ይቅርታን ባኖረ የፍቅርን ትንሳኤነት አምኖ በዘመረ ያገሩን ታዩ በየቤተ እምነቱ የሚከፋፈለው ምእመን ካባቱ ይሄ ሁሉ ግርግር ይሄ ሁሉ ጣጣ ፍቅርን ከሚያውቅ ልብ ነው እንዴ የመጣ አይገርምሽም ወዴ እስኪ ሁሉ ይቀር አባ እንኳን ያውቁት የሚሰብኩትን ፍቅር እናም ባክሽ ፍቅሬ ሁለቱ አንድ ሆነን በኖርንበት ዘመን በጋራ ደስ ብሎን በጋራ ያመመን ከጾታዊነት ከፍ ባለ መታመን የውነት ስታፈቅሪኝ ስላየውኝ ባይኔ የውነት ሳፈቅርሽ ስለኖርኩኝ እኔ ከልብ በሆነ ቃል የምልሽን ስሚ እኔኑ ለመቅበር ለቅሶ ስትቆሚ በአስክሬኔ ዙሪያ በቆምሽበት ቅስፈት ፍቅርሽ መድን ሆኖኝ ተነስቼ ድንከት በአስማተኛነት ከሚገሉሽ ወግረው ስሞት እንዳትመጪ የሞተ ስጋዬን ባለድር ይቅበረው በፍቅር ትንሳኤነት ማያምኑ ሁሉ ከሞት የሚያስነሳን እርሱን ይገላሉ።